Varmış bir yokmuş evvel zaman içinde. Aşkın gözü kör olmuş, olan kızı sevmiş. Yıllar geçmiş, bir gün gelmiş. Senden de benden de yaramaz küçük ağ kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, orfanı küçük ağa. Ailenin göz bebeği, orfanı küçük ağa. Herkesin sevgilisi, orfanı küçük ağa. Herkesin sevgilisi Urfalı küçük ağa. Bir sesten hop yanında Urfalı küçük ağa. እንዴት ዋላችሁ? ሰላም እማዬ። እንዴት እየሄደ ነው? ምን ነው ደብራችሁ እንዴ? አይ እየተጫወትን ነው። አልደበረንም ዶክተር። ጥሩ በቃ ተጫወቱ። በኋላ መጣለሁ እሺ? እሺ በቃ ቻው። አይዞሽ ቀደም በይ አይዞሽ ቀደም ጸግሩ ይበጣም መነቃቀል እየጀመረ ነው አይደለም ቢያን ጸግሩን በየቀኑ ከማወጥር ተከላክላል አው እውነቱን ነው ብታየ እኔ ጸግሩ እዚህ ድረስ ይደርስ ነበር እናቴ ጸግሩን ስታበጥረው ስለሚያስ ጭንቅላቴን ያመኝ ነበር እንደዛ መሆን ይሻላል እያልሽ ነው እሱም አይሆንም እንጂ ጸግሩ ቢኖር ደስ ይለኝ ነበር አው በድጋሚ አሁንም እንደ ድሮ ቆንጆ ነው ነበር አሁንም እኮ እንደ ድሮ ቆንጆ ነው ሲናም ያው ከባድ ርግዝና እንደሚሆንብሽ እርግጠኛ ነኝ። እሱማ በደንብ ይገባኛል። ከባድ ርግዝና ማለት ጽንሱ ሊጨናገፍ ይችላል። ራሷን ማድከም የለባትም ለዛ ነው። እሱና ለማድረግ የሚቻል ይመስልሻል ብለሽ ነው? ምርጫ አንቺ ነው። እንግዲህ ተመልሼ እመጣለሁ። ቆይ ግን ስካውን አልመጣም እንዴ? ለምን ይመጣል? አርዙ አሊ ጋር ደውለሻል እንዴ? አዎ ብደውልለት ችግር አለው? አይ አርዙ ምንም ችግር የለውም በጣም አሪፍ ነው አንድ ነገር እንድታደርግልኝ ፈልጋለሁ አሊን ጨምሮ ማንንም ሰው ቢሆን ይሄን ጉዳይ እንዲያውቀው አልፈልግም በራሴ ወጣዋለሁ ምንም አልገባኝ ምክንያቱም ሁሉም ለመመትጃን መጨነቃቸው ሳይንስ የኔ ጉዳይ ተጨምሮ ጭንቅላታቸውን መፈንዳት የለበትም እሺ አርዙ የምትዩ ነገር አልገባኝም ምን ነክቶሻል የመመትጃን ጉዳይና ይሄ ተለያየ ነው ሁለቱም የተለያዩ ነገሮች ናቸው ይሄ ጉዳይ ግን በሁለታችን መሃል እንዲቆይና አድርግና ሙሉ ትኩረታችን መመትጃን ላይ ይሆናል ማለት ነው። በእኔ ጉዳይ እንደማንጨነቅ አሁኑኑ ቃል እንድትገቢልኝ ፈልጋለሁ። ሲናም በዚህ ውሳኔ ተስማሚያለሽ አርዙ? እንዴት ናችሁ? ሁሉ ሰላም ነው? እንዴት ነህ? ሰላም ነው? እንዴት ነበር? ሰላም። የተለመደው ክትትል ነበር። ማወቅ ያለብኝ የተለየ ነገር አለ? የለም። ምን ነው የተፈጠረ ነገር አለ እንዴ? በግርግሩ ምክንያት ዘገየሁ አይደል? ይቅርታ። እንደውም አቶ አሊ መምጣቱ ጥሩ ነው። ምን ነው? ችግር አለ እንዴ? ይኸውን ቁጾታውን ተመልከቱት። ምንድን ነው? ሴት ናት። ምን እያልሽ ነው? አያቴ! አያቴ! ታናሽት ሊወለድልኝ ነው! ፈጣሪ ሆይ! የፈጣሪ አለ! የፈጣሪ አለ! እንዴት ደስ ይላል! እንዴት ደስ ይላል! ሴት ናት!
በጣም ደስ የሚል ዜና ነው ያበሰራችሁ። እስማ ሌላ ሴት ልጅ ፈጣሪ አመሰግናለሁ። ሴት ልጅ ሊወለድልን ነው። ቆንጆ ሴት ልጅ በጣም ነው ደስ ያለኝ። አጋ መጣው መለሳለሁ። በጣም በጣም ደስተኛ አድርገኛል። አንተ ጀምር ይያልክ ያለው የማትረባ እንደው ምን ይሻለኛል? ማ ምን ሆነሃል? አጋ ላንተም ልስት ተኩሳለህ? አንተ ልጅ ልትሰጠኝ ነው እንዴ? ምን ይያልሽ ነው? ለደስታችን በየኩ ነው ይሄንን ያደረኩት። አቲ እየለቀስክ ነው እንዴ? አዎ ልጄ፣ ምን ያደረኩ እንዳለሁና ምን ማለት እንዳለብኝ እንኳን አላውቅም። አባዬ ታውኔንም ልታስለቅሰኝ እኮ ነው። ደግሞ እኮ ቆንጆዬ ልጅ ናት። ይዋተስኪ በጣም ቆንጆ ነች አቴ። ዛሬም በታዳሚዎቻችሁና ምስክሮቻችሁ ፊት ይህንን ጥያቄ በድጋሚ ጠይቃችኋለሁ። ወይዘሪ ሲነም ሲፓይ አቶ አሊያ ጃርን ባለቤትሽ አድርገሽ ለመቀበልና በመከራም ሆነ በደስታ በድካምም ሆነ በብርታት ጊዜያት ከጎኑ ለመሆን ፈቃደኛ ነሽ? አዎ። አንተስ አሊያ ጃር ወይዘሪ ሲነም ሲፓይን ያለማንም ጫና ባለቤት አድርገ ለመቀበልና በመከራም ሆነ በደስታ በድካምም ሆነ በብርታት አብራት ለመሆን ፈቃደኛ ነህ? አዎ ልክ ነው። አዎ አዎ። ደስ ይላል። ሙሉ ህይወቴን ያሳለፍኩት ሰዎች ሲጋቡ ምስክር በመሆን ነው። መለፍለፈን አቁምና ዝም ብለህ ፈርም። አንተ እጅል ይገርማል። ቡላንተ የፈረመበት የሰርግ መዝገብ ላይ ልትፈርሚ ነው? እስኪ ስርዓት ይኖራችሁ። እንደዚህ አትሁኝ እንጂ በቀጣይ እኛ እሱ ጋር እንቀመጣለን፣ እናንተ ደግሞ እዚህ ጋር ትሆናላችሁ። ውይ እስከዛሬ አላውቅም ነበር። ባለቤቴ ውስጤን ማንበብ ይችላልና በትክክለኛው መንገድ ነው የተናገረልኝ አይደል እንዴ? በሚገባ። የፊርማ ስርዓቱ በዚህ ተጠናቋል። ከአሁኑ ሰዓት ጀምሮ ባልና ሚስት መሆናችሁን በታዳሚዎቻችሁና በምስክሮች ፊት በይፋ አጽድቀዋለሁ። እንኳን ደስ አላችሁ። እንደተለመደ ጋብቻ የምስክር ወረቀቱን ለመቤት ሲነም የሚሰጡ ነው። ምክንያቱም መቤት ሲነም የመጀመሪያውን በግዴለሽነት የሆነ ቦታ አረ ባለፈው ጊዜ በስርዓት ማድረግ አልቻልንም ነበር። እውነት ይህ ሁለተኛ እድል ነው። የቤተሰቦቻችን ቅርስ ነው። ከትውልድ ወደ ትውልድ ሲወርድ ሲዋረድ የመጣና 150 ዓመት ያስቆጠረ ነው። የባለቤቴ እናት ናት ለእኔ የሰጠችኝ። ከዛ ጊዜው ሲደርስ ደግሞ አንቺም ለምራትሽ እንድትሰጫ ትጸልያለሁ። አየህ አይደል? ፈጣሪ ትዳራችሁን ይባርከው። አደራ ለትክክለኛዋ ምራትሽ መስጠት እንዳለብሽ መዘንጋት የለብሽ። እሺ እናቴ፣ ይህንን ለመምህርጃን ሚስት በራሴ እጅ እንደምሰጣት ቃል እገባልሻለሁ። በይ አመሰግናለሁ። ችግር የለም። እኔ ግን እድለኛ ነኝ። ምን ያህል ልጆች ናቸው እንደዚህ ወላጆቻቸው ሲጋቡ ማየት የሚችሉት? እውነት የኔ ውድ፣ በጣም ወዳለሁ ናልኝ። በጣም ወዳለሁ። እሺ የኔ ውድ አጋ፣ ሙዚቀኞቹን ካልወደድካቸው አሁኑኑ ላባረራቸው ይችላል። ዳንሰኞቹ እየጠበቁን ስለሆነ ልክ እንደ ጠራኋቸው ይመጣሉ። እሺ ማሁ፣ በጣም ደስ ይለኝ ነበር፣ ግን ደግሞ እነዚህን ሙዚቀኞች አክብረው ያመጧቸው የሙሽሪት ወገኖች ስለሆኑ ማስቆም አንችልም። የማንናገራቸው የሙሽሪት ቤተሰቦችን ለማስደሰት ነው። አዎ፣ ልክ አሁን አንተ እያደረክ እንዳለኸው። አሁን ከዚህ ጥፋ፣ ቀጥል። እሺ እሺ፣ አለቅ ሄደልኝ። ዳንስ ላይ ምንም አትይም። አንተም ስትደንስ ለክፉ አሰጥም። ወንድም ቡለን ተዩት። ያርዙን በፍቅር ቃል እያማለላት ነው። አነጋገርህን አስተካክል እንጂ ውዴ። ምን ሆነሃል? እንደዚህ አይነት ነገር እኮ አይባልም። ግን እኮ እውነቴን ነው። እና ደግሞ ለምንድን ነው ጭን ብለን ያወለከው? ልጄ፣ ምግብህን በልተ ከጨረስክ በኋላ አሁኑኑ መልሰ እንድታደርገው ፈልጋለሁ። ቶሎ በል። በዛ ላይ ደግሞ ወንድም ቡለንትን እያማለለችው ያለችው ራሷ አርዙ ናት። ማታ የምትሄጅበት ቦታ አለሽ? ይሄንን ለምን ጠየከኝ? የሆነ ቦታ ሄደን ዘና እንድንል ፈልጌ ነው። በጣም ብዙ የዳንስ እንቅስቃሴዎች ስለምችል አሳይሻል። እንደዛ ከሆነ አሁን አንዱን አሳየኝ። ወንድ አታ ቡለን፣ ጠበቅ አድርገህ ያዛት። አርዙን በጭራሽ እንዳትለቃ። እንዴ አንተ ጅል፣ ሁሉም ሰው እያፈጠጠብን እኮ ነው። ምን እያደረክ ነው አንተ እብድ? ተዋቸው እንጂ። ከእንቅስቃሴዎች ውስጥ አንዱ ነው።
ይሄ ሙሽራ ተብዬው የሚቀባጥረው ነገር እየሰማልኝ ነው አይደል? ጠበቃ አድርጋት እንዳትለቃት። አልገባኝም ማለት ነው? ምን የሚሉት ቋንቋ ነው? ቆይ ስነ ስርዓት አይኖረውም እንዴ? እዚህ የጠራናቸው ብዙ ዘመድ አዝማዶችና ወዳጆች አሉ እኮ። እንደዚህ ያለ ስርዓተ ቢስ ንግግር ለምን ይናገራል? ቆይ ትክክል ነው? ቆይ እኔ ላስረዳሽ። ቅድም የተናገረው ንግግር በጓደኛሞች መካከል የውስጥ ቋንቋ ነው፣ በፍቅር ማጥመጃ ነው። እንደውም በተግባር ላሳይሽ። ተው እንጂ አይታየህም እንዴ? ሰው ሁሉ እያፈጠጠብን እኮ ነው። አድናርቁጭ በል። ምን አደረኩኝ? እንደንስ ነው ያልኩት። እንደንስ? አምላኬ! ምን የምናደርግ መስሎች ነበር? እሺ ማሆ፣ ለምን ከወሬ ጋር አደንስም? ተው እንጂ መህመት። ምን አደረግኩ የኔ ልጅ? ይቺ ብድ በቁሜ ነው የምትደፋኝ። ተመልከታት፣ እያጉረጠረጠችብኝ እኮ ነው። ቆይ ግን መጨፈር ትችላለህ እንዴ? አዎ፣ በሀሳቤ መጨፈር እችላለሁ፣ ግን በተግባር ለማድረግ ትንሽ ይቸገራለሁ። እሱ ደግሞ ምን ማለት ነው? ያው መጨፈር አልችልም ማለት ነው። የኔ ጀግና አያት ጎበዝ ከሆነ በደንብ ጨፍሩ፣ ጨፍሩ። ይህ ደግሞ ንገረኝ እስኪ። በቃ ና፣ እኔ ጭፈር አስተምረዋለሁ። እስኪ ተመልከተው፣ ልጃችን በጣም ደስተኛ ሆኖ እየፈነደቀ ነው ያለው። አንተስ ደስተኛ ነህ? ምን እያሰብክ እንደሆነ ንገረኝ እስኪ። ታዲያ እውነቱን ብቻ ነው የምፈልገው። ገና ቤተሰባችን ሲሰፋ ከዚህ በላይ ደስተኛ እንሆናለን። ቆይ ለመጨረሻ ጊዜ አብረን የጨፈርነው መቼ ነው? እኔ እንጃ፣ እንደውም አላስታውስም። ረጅም ጊዜ ሆኖታል። እኔ ግን አስታውሳለሁ። መጋቢት 14 2007 ዓ.ም ላይ ነበር። አስታወስኩት። እሺ፣ መጋቢት 14 ደግሞ የሐኪሞች ቀን ነበር። እናም ሆስፒታላችን ውስጥ ቅልጥ ያለ ድግስ ተዘጋጅቶ ለመጨረሻ ጊዜ የጨፈርነው እዛ ነበር። እባክህ አሁን አብረን መጨፈር እንችላለን? በሚገባ። እሺ፣ ይቻላል። እኔ አብሬያችሁ እጨፍራለሁ። ና። አንድ ቀን ፈጣሪ የምንደሰትበትን ቀን ያሳየኛል። ይስማ፣ የዛን ዕለት የትም ሀገር ታይቶ የማይታወቅ ትልቅ ግብዣ እናሰናዳና ያለምንም ነገር ሳናስብ ሳንከፋ ፊታችን እንደ ፀሐይ በርቶ ያለ ሰቀቀን ከት ብለን እየሳቅን የምንውልበትና የምንደሰትበት ልዩ ቀን ይሆናል። የዛን ዕለት ልባችን በሐሴት ትፈነጥዛለች። ይስማ፣ እንደሚሆን ደግሞ አምናለሁ። ይሆናል መህመት፣ ሁሉም ይሆናል። ይህም በጭራሽ አልጠራጠርም። በል ናውረድ። እስኪ ናውረድ ጀግናው። ና ና። አመሰግናለሁ ማሆ። ምንም አይደል። ደህና ደር። ደህና ደር። በልሻው ትንሽ ዋጋ። አናስገባም ሰርገኛ እደጅተኛ። እንዴ ማሆ ምን ሆነሃል? አንተ ጅል! ቆይ ምን መሆን ነው? ሰው እስኪ ተናገረ። ምን እያረክን ያለ ባህላችን ነው? ስመነው ጀርባ የኔ መታኝ ባክ። ምን ሆነ አለቃ? የሙሽሮች የመጀመሪያ ምሽት ላይ እንደሚደረግ አታውቅም እንዴ? በመጀመሪያው ምሽት ላይ ልትደፋኝ ነበር እኮ ሰውዬ። ሂድ ጠፋ በቃ ከዚህ። እሺ በቃ ይደል። ሂድ ጠፋ ከዚህ። እሺ በቃ ደህና ደሩ። ልሂድ በቃ ደህና ደሩ። ደህና ደር። ስማኝ አለቃ፣ ኡርፋ ሃራን አራሲ አጋ የሙሽሪት አባት ነው። እሺ በቃ መሄድ ነው። እሺ ቻው ቻው። ሂድ አልኩ አንተ ጅል። በቃ ቻው ማሆ፣ ደህና ደሩ። በቃ አናስገባም ሰርገኛ። አሁንም እየዘፈነ ነው። አይ ማሆ፣ ይህንን ሕክምና ምንም አልወደድኩትም። የእኔ ጀግና፣ ይሄም ያልፋል፣ ሁሉም ነገር ያልፋል። እሺ አይዞ ልጄ። እሺ ትንሽ ብቻ ነው መታገስ ያለብህ። በጭራሽ ትዕግስተኛ መሆን አልፈልግም። ገና ከሆኑ ደረቴን እያመመኝ ነው። መህመት ጃን ውዴ፣ ይኸውልህ ይህ ህክምና በሽታን ለማሸነፍ ስለሚረዳህ ነው የምንጠቀመው። ሽን ይጣፋጭ ጀግና፣ ህክምናው ሰውነት ውስጥ ያሉትን መጥፎ ነገሮች ፈልጎ ይገላቸዋል። ከዛ አንተም እንደ ድሮ ጤነኛ ትሆናለህ። ከዛ የፈለግከውን ሁሉ። እኔ ግን እንደ በፊቱ ነኝ። መድኃኒቱ ምንም አልሰራም። እሱማ እውነት ሊሆን አይችልም። ህክምናውን ከጀመርን ጊዜ ጀምሮ ውጤቶች ሁሉ ከፍ ብለዋል። አሁን በጣም ደህና ነህ እኮ። እንዴት ደህና ኮንኩኝ? ታዲያ ለምን ትምህርት ቤት አልሄድም? ሁሉም ሰው ሰርተፍኬት እየተቀበለ እኔ ግን እዚህ ነኝ። የሆነ ሰው ሰርተፍኬት ሲል ሰማሁ። መጥተናል።
ንግቡ ጭምብሎቹ ነው እሱ አረ ምን ችግር የለውም እንደውም ህክምናችን ጨርሰናል ይበቃዋል መመጃን እንዴት ነህ አላውቅም ጀግናው ስላገኛችሁ ደስ ብሎታል ቀድም ነብር ሆኖ ነው በጭራሽ እንደዛ አልሆንኩም በጣም ደና እንደሆንክ ያየው ነው አዎ በየቀኑ ይበልጥ እየተሻለው ነው መመጃን ሰርተፍኬት ተቀብለሃል አልተቀበልኩም ያንተንም ይዘንል መተናል ይኸውልህ ሁሉም እጅግ በጣም ጥሩ ነው የኔ ውድ ጀግና እኮ ነህ ጀግናው አስተማሪና መስገን ጀጁን ሳም ወለታ ያለብህ በቃ መመጃን ከዩኒቨርሲቲ ተመረቀ ስትወጣ መተጀን ስመለህ እሺ የኔም እጅግ በጣም ጥሩ ይሆን ነበር ከአጋጋ አንድ አይነት ለጥማን ጌት ይሻላል ብዬ ስላሰብኩ ያካል ብቃት አስተማሪያችን ይሄድኩኝና አነስተኛ ለጥማን ጌት ተጠየቅኩ እህም ላንተ የተዘጋጀ ነው ምንድነው መምህር ለመመጃን የተጻፈ የመበረታቻ ደብዳቤ ነው እንዴ የኔ ጀግና በጣም ኮርቼ ይባላል የኔ ጣፋጭ እኔም በጣም ኮርቼ ይባላል እንግዲህ በርታልኝ እሺ የኔ ውድ ሲሻለ ደግሞ ከዚህም በላይ ታመጣለህ ባሻክ አሊዚ ያለ ፕላቶ የቀረጻው ቦታው ላይ ሆኖ ነው እንደውም ቆይ ደው ይልኝ አስፈልግም በኋላ ሲመጣ ላናገረው ይችላልው ለተጂ ነው እንዴ ያው የግድ ስለሆነብኝ ነው ራስሽን ጠብቂሽ አንተም እንደዛ ደህና ሁን መሄዴ ነው አለ አስቀድሜ እንደነገርኩ መሄዴ ነው በዚህ ሁኔታ ውስጥ እዚህ ከተማ ላይ መኖር ከባድ ነው ያሳዝናል በጭራሽ አስቤ አላውቅም ነበር ወደ ኋላ ሳያይ ማንንም ይሄንን ከተማ ልክ እንደሚሸሽ ሰው ከመሬት ተነስተው መልቀቅ አይገባውም ባይ ነኝ አንተን እየወቀስኩ አይደለም ሌላም ሰው እየወቀስኩ አይደለም አብረን ያሳለፍነው ያንዳንዱ ደቂቃ መቼም ቢሆን አይቆጨኝም በአካላችን እንጂ ስላልተሰናበትኩ ሀዝኛለሁ ይህንን ያደረኩት ሰዎችን መሰናበት ላይ ጎበስ ላልሆንኩኝ ነው እና ደግሞ መለያየት የሚባለው ነገር በጣም ያስጠላኛል ሁሌም ቢሆን በጣም ወድ ነበር አለ ወደፊትም ቢሆን በጣም ወድሃለሁ ከዚህ በኋላ ካንተ ልሰማው የምችለው ጥሩ ዜና መህመት ጃን ተሽሎታል የሚለውን ብቻ ነው እንዲሁም ደግሞ ዋናው ነገር ሁላችሁም አንድ ላይ እንደ ቤተሰብ ተሰብስባችሁ ደስተኛ የሆነ ህይወት መኖር ነው እንደዛ ቢሆን መልካም ነው ምናልባትም ሁልጊዜም ባይሆን አንዳንድ ጊዜ እንኳን አንይን አስበኝ ፈገግ ማለት ከቻልክ በደንብ ፈገግ በል ለኔሱ ከበቂ በላይ ነው አለ ታውቃለ ደስታ ለኔም ደስታዬ ነው ታዲያ ከዚህ ሌላ ምን ትፈልጋለህ ሁሌም እንደምወድ ግን መቼም እንዳትረሳ እወድሃለሁ በጣም ባሻ ከባክሽ ይቅርታ አድርጊልኝ ታው አባከን ከዚህ በላይ ታክብድብኝ እንዲሁ መሄዱ በጣም ከብዶኛል በመካከላችሁ መግባቴ ራሱ በጣም ከብዶኛል አለ ወንድማሊ እንዴ ነስኪኔ ጣፋጭ በቃ ልንሄድ ነው እሱን አውቃለሁ መህመት ጃንም በደንብ ሰላም በልልኝ ሁልጊዜ ደግሞ እየደወልኩ ጠይቀዋለሁ እሱም ስትደውይለት ከመልሽ በላይ በጣም ነው ደስ የሚለው ወንድማሊ አደራኛን መቼም እንዳትረሳን እሺ እንዴት ተደርጎ እንዳንቺ አይነት ቆንጆ ልጅ እንዴት ልረሳችላለሁ? ነይ ንሂድ ልጅ።
ደናሁን ደናሁኝ። ውዴ ኳስ መጫወት የምትፈልግ ከሆነ ይሄንን ጭንቅላት ላይ ማድረግ አለብህ። ያለበለዚያ ጻዩዋ ጭንቅላትን ትጠብሳለች። ይሄንን ሰራው። እሺሽ እኮ በጣም ነው የሚያስጠላው። አድርገው። የሚጠጣ ነገር ገዝቼ ልመጣለሁ። ይሄንን ነገር እንደምትጠላው ቃለው፣ ግን ደግሞ ሌላ አማራጭ የለንም። የግድ ማድረግ አለብህ። አለ? አይ ምንም አማራጭ የለንም። ይሄ ከፀሐይ ይከላከልልሃል። በዛ ላይ ደግሞ ቀይ ቀለም ካንተ ጋር ይሄዳል። በጣም ነው ያማረብህ እኔ ጣፋጭ። እሺ ሰላም እኔ ቆንጆ። ያገኘሽው ነገር ሁሉ ዝም ብለሽ አትጠይቂ። ለምን እንደሆነ ጥምብል ያደረካው? በእኔ ልጅን አትረብሽው። ይቅርታ ግን እኔ እመቤት በጣም ተሳስተሻል። ጭምብል ያደረጉ ሰዎች ሁሉ ባክቴሪያ የሚያስተላልፉ ናቸው ማለት አይደለም። እንደውም ጭምብሉን የሚያደርጉት እናንተ ከምታስተላልፉት ባክቴሪያ ጀርም ራሳቸውን ለመከላከል ነው። ምን ትላለች? በፈጣሪ ጉድ እኮ ነው። አስቢ እንጂ ራሷን እንዴት ነው የምታስበው? ባካችሁ የማትረባ እማዬ። አቤት እኔ ልጅ። በጣም እየደከመኝ ነው። እውነትህን ነው? ማሬ ወይኔ! መመትጃን አሊ! መመትጃን ልጄ! መመትጃን ተፈጥሮ ነው አሊ! ምን ሆነ ነው? ምን ነው? ምን ሆነ? አንዴ አንዴ ቆይ፣ ምን ሆነሽ? ደህና ነኝ እኔ ደህና ነኝ። ንገረኝ ዶክተር፣ የፈራነው ነገር ነው እንዴ ይሆነው? በሚያሳዝን ሁኔታ መመትጃን የበሽታው የመጨረሻ አስከፊ ደረጃ ላይ ደርሷል። ይህ እንደሚመጣው ቀናል። እሱን ልክ ነሽ። ወይኔ አምላኬ ሆይ፣ ያልተጠበቀ ነገርም አይደለም፣ ግን ደግሞ የሚለመድ ነገርም አይደለም። እሺ አሁን ምንድን ነው የምናደርገው? አሁን ላይ ብዙ ማድረግ የምንችለው ነገር የለም። ከዚህ በኋላ ሆስፒታል ውስጥ ክትትል ማድረግ አለበት። እዚሁ አልጋ ይዞ በየዕለቱ ጥብቅ የሆነ ክትትል ብናደርግለት ተመራጭ ነው። ውዴ አንቺስ እንዴት ነሽ? እኔ በጣም ደህና ነኝ። ሳያሽ ግን ደህና አትመስይም። ደህና ነኝ። አርዙ የማህፀን ስፔሻሊስቷ ገብታለች እንዴ? አዎ አለቃ ገብታለች። አናግሪያት ነበር ግን ታካሚያችን እንድትገባ ማሳመን አልቻልኩም። እንደሲንም እንዴት ብዬ መመትጃንን ትቼ መሄድ እችላለሁ? እባካችሁ በእኔ ቦታ ሆናችሁ ተረዱኝ እንጂ። የመመትጃን ሁኔታ በቁጥጥር ስር ነው፣ አንቺም ታውቂያለሽ። እባክሽ ሰበብ አትፍጠሪ። ውዴ እሺ በይ እንጂ። እባክሽ ሲንም ተነሽ፣ ድርቅ አትበይ። ቶሎ ተመልሽ ይመጣል። እሺ ችግር የለውም። ከሁለት ወር በፊት የገጠመን አይነት ተመሳሳይ ችግር ነው። የዛኔ ብትሰሚ ኖሮ አሁን ባልገጠመን። በዚህ ሰዓት መቆም በራሱ አስጊ ነው። ያኔ ምን ተፈጥሮ ነበር? ያው ትንሽ እየደማው ነበር፣ ግን ያን ያህል የሚያሰጋ ነገር አይደለም። ወዲያው ይስተካከላል። ምንም አያሰጋም ነው ያልሽው? የወልድ አረ በፈጠረሽ፣ ቆይ ለምን ሁሉንም ሰው በትንሽ ነገር እንደዚህ እንዲጨነቅ ታደርጊያለሽ? አቶ አሊ ደረቅ ነች፣ እኔ የምላትን ምንም አትሰማም። ስለዚህ ለአንተ ብነግርህ ነው የሚሻለው። ሲነም የጽንስ መጨናገፍ ችግር ሊያጋጥማት የሚችልበት ከፍተኛ እድል አለ። ይሄ ደግሞ ከባድ ነገር ነው። ምን ቢደረግ ይሻላል? በመጀመሪያ ፈቃድ ወስዳ ቤት ማረፍ አለባት። የእርግዝና ጊዜዋ እስከሚያልቅ ድረስ ከባድ እንቅስቃሴ ማድረግ የለባትም። ይኸውልሽ እስኪ መመትጃን ያለበትን ሁኔታ እያወቅሽ እንዴት እረፍት አድርጊ ትይኛለሽ? በይ ንገሪኛ። አውቃለሁ። ይህንን ህፃንም ለምን በማህፀንሽ እንደተሸከምሽም አውቃለሁ። ስለዚህ እንደዚህ የመጨቀጭቅሽ ለአንቺና ለህፃኑ ደህንነት ብቻ እንዳልሆነ ተረጅኝ። ለመመትጃንም ጤንነት ጭምር ነው ውዴ። ዶክተር፣ እኔ እናንቺ ወጣ ብለን እናውራ። እሺ በቃ በቃ።
እሺ አይዞሽ አይዞሽ በቃ ለምንድን ነው የተፈጠረው ነው ያልነገርሽኝ? እሺ ብነግርህ ምን ይፈጠር ነበር? አሊ ራሳችንን የምንከባከብበት ጊዜ ላይ አይደለንም። መመትጫን እንደሆነ እንዴት ብየንም አርፈው ከመመትጫን ጋርም ቢሆን ተተኛልሻ? ጓደኛሽ ልክ ናት። ራስሽን መጠበቅ አለብሽ። ለራስሽና ለመመትጫን ስትይ ራስሽን መንከባከብ አለብሽ። እሺ በቃ ወደታክሽ። ድንገት ነርሶቹ ሲያወሩ ሰምተን እኮ ነው የመጣነው። ማረፍ የምትፈልግ ከሆነ ግን በኋላ እንመጣለን። አይ ችግር የለውም። ጨዋታ መጫወት ትፈልጋለህ? አዲስ የቃል አድርደራ ጨዋታ አለ። ከፈለክ በተኛበት መጫወት ትችላለህ። አይ አልፈልግም። ኦርኩኔት ነው ወጣል። እንዴት ወዴት ነው የወጣው? ስለተሻለ በዓል ለከብረጣ በጣም ደስ ይላል። አንተ ሰላም እንድልነግሮኛል። ለበዓሉ እኛ ምን ይድ አንድ ላይ እናክብር። እንዴት ናችሁ? እማዬ እኔም ደህና ሆኜ በዓልን ቤቴ ማክበር እፈልጋለሁ። ለበዓል አብረን አንሄድም? እሺ እኔ ውድ በሚገባ እንሄዳለን እንጂ። ኤዘይ በቃ አሁን እንሄድ። እሺ መመጃን በኋላ መተን እንጫወታለን። ቻው ቻው። በቃ Eylül'ün sarı saçları, Ekim'in inatçı hüznü, Kasım yağmurlarında öptüm mahzun yüzünü. Kapın hep bana aralık, her ocakta sevdam tüter, Şubat akşamlarında gülüşlerin bana yeter. Sebebi oldun bende, içimdeki sevinci. Aşk ateşten gömlekse giyerim senin için. Dünya durdukça, nefes aldıkça, ölüm bile seni benden almazdı. Ben aşkın gücüne inanıyorsam, sen bu şarkının adı olmalısın. Mart'ın camları buldum, Nisan'ın yüzünde bahar. Gözlerin sanki bir Mayıs, benim sevdam dağlar kadar. Haziran'ın başı döner, iki gözüm iki Temmuz. Ağustos'a selam çakar, beni cayır cayır yakar. Sebebi oldun bende, içimdeki sevinci. Aşk ateşten gömlekse giyerim senin için. Dünya durdukça, nefes aldıkça, ölüm bile seni benden almasın. Ben aşkın gücüne inanıyorsam, sen bu şarkının adı olmalısın. ምን አዲስ ነገር አለ ወንድሜ? አሁን ደህና ናቸው? ማውቀል ቻልኩም ወዳጄ። የትኛው ጥሩ የትኛው መጥፎ እንደሆነ ራስ መለየት አቅቶኛል። ብቻ ሁሉም መጥፎ ነው። ተረጋጋ ወንድሜ መጠንከር አለብህ። እንዴት ብዬ ልረጋጋ? ቆይ እንዴት? ልጄና ባለቤቴ ሆስፒታል ውስጥ ተኝተው ቆነ ያሉት አይገባህም እንዴ? እነሱ በዚህ ሁኔታ ውስጥ ሆነው እንዴት ብዬ ልረጋጋ? አንተም እኮ ደህና አይደለም። አይደለሁም ለሁንም አልችልም። አይደለሁም ነገር ግን ይሄን ለነሱ ሄዶ መናገር ማለት ሌላ በሽታ ከመሆን አይተናነስም። የሲነም ብቻ ትልቁ ጸሎት የሲነም እርግዝና በሰላም እንዲያልፍ ነው። ምን እንደምፈራ ታውቃለህ? ማመትጫን ለማዳን ብለ ሌላው እንዳናጣ ነው። ከዚህ በላይ ምንም ነገር ማጣት የለብንም። ትክክል። በህይወት ስካለው ድረስ ዝም ብዬ ሽንፈት መቀበል የለብኝም። አንዴ እንኳን ማሸነፍ መቻል አለብኝ። በርግጥ አው መሐመድ ጀለይ ወጥ አስኪ በሆነ በሽታ መያዙ አልጠፋኝም። ግን አሁን ደግሞ ሲነምም ህይወት አደጋ ላይ ወድቋል። መሐመድ ጀንም ሲነምም ትግል ላይ ናቸው።
ሳቆይ ሁለቱን የሚማጣቸው ከሆነ እኔ ምን ሊውጠኝ ነው ቡለንት? እንደዚህ አትበል መመዝጃን። እዚህ ከሆን ከለ ዶክተሮቹ ቅርብ ስለምትሆን በደንብ ይንከባከቡሃል። አያገባኝም እዚህ ቆይ ደብረኛል እሺ? የኔ ልጅ አያታ ያለው ልክ ነው። እዚህ ከሆን ከዶክተሮቹ በደንብ ስለሚከታተሉ ቶሎ ብለህ ትድናለህ። ከዛም ወደ ቤታችን እንሄዳለን እሺ? እኔ ውድ ምንም አታስብ። ወደ ገጠሩ ቤታችን መሄድ ፈልጋለሁ። እዚህ ተኛ ቤት ተኛ ቆይ ምን ልዩነት አለው ንገሪኝ። በጣም ብዙ ልዩነት አለው እንጂ ውዴ። አቶ ረሳት እዚህ ክትትል ሲደረግልህ ቶሎ ትድናለህ ብሎ ነግሮኛል። አቶ ረሳት የገጠሩን ቤት ቢያውቅ ኖሮ እንዴት ይፈቅድልኝ ነበር? ልጄ እናት የምትልህን ስማት። ከተሻለ በኋላ ወደ ቤት ትመለሳለህ። አዎ ከዛማ ፈረስ እንጋልባለን ካይት እናበራለን። ብቻ ምን አለፋ ከተሻለ በኋላ የፈለከውን ነገር በሙሉ እናደርጋለን። ይሄ በሽታ ቶሎ የሚድን አይደለም። የኔ ውድ እባክህ እንደዚህ አትበል። እናት በጣም ነው የሚከፋት። እናትን ብቻ ሳይሆን የሚከፋት ሁላችንንም ነው። በእርግጠኝነት ቶሎ ተሽሎ ወደ ቤት ትመጣለህ። ገጠር ብሆን ኖሮ ይበልጥ ቶሎ ይሻለኝ ነበር። እና ወደ ገጠሩ ቤት መሄድ ትፈልጋለህ? አዎ አያቴ። እሺ በቃ ትሄዳለህ። እስቲ ቶ ኧረ ተው እባክህ። እሺ ቆይ እንዘጋጅ። እንኳን ደስ አለ የኔ ጀግና ወደድከ? አያ እንዴ መጫወቻዬን ሁሉ ሳይቀር ወደዚህ አምጥታችሁታል። መጫወቻህ እንዴት ይቀራል ሜሞ? የኔ ልጅ ቃዎችን አያቸው። ወይኔ መጻፍሶችም ጭምር አምጥታችሁታል አይደል? ከአንተ ቤት ማምጣቱ በጣም ቀላል ነበር፣ ግን ደግሞ ወደዚህ ማስገባቱ ጀርባዬን አድቅቆታል። ያኔ የአካፋው እጀታ ሲሰበርብህ ነው አይደለም ሆድህን ወዲያው የተሻለ? ከዚህ በኋላ በድጋሚ ይጎዳለሁ ብትል ጋ አሁንማ ከቅድሞ አንጻር በጣም ጤነኛ ነው። እውነቴን ነው። እንኳን ደህና መጣ መመትጃን። ነርስ አይላ ከእኛ ጋር ትሆናለች እሺ? ህክምናህን የምታደርግልህ እሷ ናት። ደስ ይለኛል። ያው ሴቶችን ስለሚወድ ነው። ከማን የወረሰው ይመስልሃል? አድናን አድናን ልጃችንን ጠብቀው። ወደ ገጠሩ ቤት በመምጣት በጣም ደስተኛ ነህ አደል መመትጃን? ልጄ እኛም ጋር መምጣት ትችል ነበር እኮ። ብዙ ዶሮዎች አርብተን እዛ መናፈሻ ውስጥ እንለቃቸው ነበር አይደል? አት እዚህ እኮ ዶሮዎች ብቻ ሳይሆኑ በጎች፣ ፍየሎች፣ አህዮች፣ በቅሎዎች፣ ፈረሶችና በጣም ብዙ እንስሳቶች አሉ። ወይ እኛ ጋር እንኳን ይሄ ሁሉ የለም። ግን ደግሞ ከዚህ የተሻለ ብዙ ነገሮች አሉ። ለምሳሌ እስኪ ገምት። ሶስት የመገመት ትችላለህ። ጥሩ ድል ስለሆነ በደንብ ሞክር። ፍንጭ ስጡኛ። ፍንጩማ ቀለም ነው። ቀለም? የሚያስቅና የሚያስቅ? አዎ የሚያስቅና ጨዋታ። ቀለም የሚያስቅና ጨዋታ። በአሻንጉሊት ነው እንዳመጣችሁልኝ። የኔ ጀግና ምን እንዳመጡልህ ተመልከት። ይኸውና ይሄ እኔ ነኝ እንዴ? መመትጃን አንተን አይመስልም እንዴ? እንዴ እኔን ነው የሚመስለው። በጣም ደስ ይላል አያቴ። ወደድከው ልጄ? ኦ በጣም ነው የወደድኩት። የቱ ጋር እንስቀለው ውዴ? እዛ ጋ። እዚህ ጋ? እዚያ ጋር እንዲሆን ነው የሚፈልገው። ኦ እሱ ጋር ይሁን። እሺ ይሄኛው ሌላ ቦታ ይሆናል። እማዬ ወይኔ ልጄ ደህና ነህ? አዎ አትቸው እኮ ነው። እኔ እንኳን ጭንቅላትን እንዲመታ እየጠበቅኩ ነበረ፣ ግን ያው ደግሞ አውራ
مهمت جان دانا نه ودي من انا هنا دانا نه دانا نه يكو من البات تنش داك موتني ميهونو بقى اياتو جاهم وده تاچن يوك في ليدار اهو لجي وده تاچن يدار لنشي اهو انيد اشي مايي عبيتي نود كتشالين بوالا سيلو لين دالو اينا سلبس فلقا مغزات انشرالة شكري اللو من فلقا لن كزافي تولاي يالو تنقلمو چنيك ابال لهالو اهتو چبيت اندازو انجي سيد بات امنو دس ميلاتشو ايدي اندي تاي دستهم لجي بات امنو انجي دس ميلاتشو باك عرف بل شو؟ سوكوي غوانيال كن دغمو سرا كسراو 3 تورات الفونيال يا له سرا زم بلو موالو سلچت بلوينيال سينام له تنش غيزي بتشا كونو تنش غيزي تاغشي يوني يمسراو نغر بينور تغستنيا هون نبر علي كن هون بتام سلچت نا يالين دغمو اندسو اتاغرمرم ما درج يمچلو هينن بتشا نو كدكمش دغمو مملس انچلال اي تنش نورا دناني قانو مولو بيت است يالا منم سرا تاغولچي سلمول كملي بلاي دبرت بتام اسقايتونيال بتام ني دبرين كامها متجنب لي اسچغاري يونشن دونا تاوقوشال كن اون دغمو من ادركو رغزنو اسكي سلوونه يونه نغير يفطرال بيي يتچنكو نو ايزو من ما تاسب يفلغا نغير بيون ين لچ كمولدي بفيت بچراشال موتم اندي من يالش نو سينم نيكرتا نيكرتا بتام بزو يموت وريوچ بزوري يانجاببو نو اشي بقى يكرتا ሁለተኛ اندزا انداتي اشي አሁንም እንደዚህ እንድትተኝ አልፈልግም ነበር እኔ ግን ወድጃለሁ መላጣ እኔ ወድርሹ እህ መላጣውን ይማምራለሁ ማለት ነው እንደም ከሌላው ግዜ ታምራለ አሁን ግን ይወሽሽ እንደሆነ አውቃለሁ ክረምቱ ሳናውቀው እየደረሰ ነው ያን ያህል ከባድ ክረምት አይሆንም ይያሉ ውሸት ነው ምክንያቱም ሁሉም ሰው የራሱ ክረምት እና በጋለው እኔ ናተኝ በህይወት የረጅሙን ክረምት ያሳደፍኩኝ ነው ኡፍ ሲናም እንዴት ናት እንደምንም እየኖረች ነው ሰባተኛ ወርም ተንቀራፈዋል ትንሽ ብቻ ታገስ ይወለዳል የበጋው ወቅት ሲጀምር አካባቢ ትዝ ይላል መጋቢት ወር ላይ የመመት ጃን ህመም በይፋ ወጥቶ የታወቀበት ከባዱ ጊዜ ነበር ታዲያ ዛኔ 7 ወር ይቆያል ብለ አስበ ነበር ጎራዴ ተሰነቀረብኛል ለሚሰማኝ ትንሽ በተንቀሳቀስኩ ቁጥር ስለሚቆራረጠኝ በጣም ብዙ ደም እየፈሰሰኝ ጎራዴው አንገቴ ላይ ያለ 7 ወራት አልፈ 2 ወራት ቢቀሩኝም እነዚህ ጊዜያት ግን ከቁጥር በዘለለ ምንም እየመሰሉኝ አይደለም ባገርም ባለፈው አንድ ዶክመንተሪ እያየሁ ነበር አንድ ድብ ክረምቱን በእንቅልፍ ያሳልፋል ግን ከእንቅልፉ ሲነቃ በረዶ ቀልጦ ወንዝ ይሆናል አካባቢው በሙሉ በአበባ ተሞልቶ ያገኛል በጣም ነበር የቀናውበት ቆይ ግን እኔ የምለው እኔስ እንደ ድቡ ለመታደል ምን ይጎለኛል እ ጻጉር ገደል ግባ ምን አይነት ሰው ነው ባካችሁ የምሬን እኮ ነው ጻጉር ብቻ ነው ይቀረ ጻጉር ቢኖር ኖሩ ቁርጥ ድብ ተመስል ነበር እንኳን ደህና መጣችሁ አመሰግናለሁ አለቃ እና አሁን እንዴት ነው ነርስ ትኩሳቱ ከተላን ጀምሮ ጨምሯል አንዳንድ ጊዜ ከ40 በላይ ደርሳል ትኩሳት አለኝ አይደል እየታወቀኝ ነው ትንሽ ጨምሯል ትንሽ ደክሞኛል መተኛት አለብኝ ሰላም አለቃ ሰላም ሲናም አለቃ እንግዲህ እዚህ ድረስ ስላስለፋነ በጣም ነው ያልሽ ነው እንዴት አልመጣም እና ምን ይያልክ ነው ትኩሳቱ የተለመደ ነገር ነው ወይኔ እዚህ ልጅ ሁኔታ ምንም ያማረኛ አይደለም እስማ ባክሽ እስኪ በፈጠረ ይዘምበይ አለቃ ከዚህ በኋላ ክትትሉ ሆስፒታል ውስጥ ቢደረግ የተሻለ ነው
እዛ የማገገም እድሉ የተሻለ እንደሆነ ታውቃለህ። እሺ እንወስደዋለን። አሊ አለቃ አንተ እንዳልከውን በቃ በሉ ታካማችን እንሰደው። ቾ በቃ ተባለን እንገናኝ ወደለው። እሺ እንገናኛለን እኔ ጀግና ልጅ። አያት በጣም ትወዳለች። እሺ እኔ ልጅ እማ እየባክሽ አታልቅሽ። እሺ በሉ እናንተ ሄዱኛም ትንሽ ቆይተን ከኋላ እንመጣለን። ተይ እማ እያታልቅሽ እንኳን አልቀሰሽ እንዲሁም ከብዶኛል። እሺ ልጅ በቃ ሂድ። ባለቤትህን በጣም አታስጠብቃት። ሂድ ሂድ። Aşkın gözüken olmuş olan kızı sevmiş.